ክርስትና በማንኛውም ዓለማዊ ሚዛን ወይም ደግሞ የሥጋዊ ምቾት ሚዛን የማይቀመጥ ልዩ የሕይወት መስመር እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ካደረው በኋላ የነገረው ነው። የክርስትናው ጠላት ሰይጣን ባንተ ፊት መከራ ያመጣብሃል። መከራ የሚያበዙ ጨካኞች ለሞት አሳልፎ የሚሰጡን ጨካኞች እነ ኔሮን ቄሳርን ነገስታቱን ያስነሳብሃል ነው። የተወደዳችሁ ምእመናን፣ ክርስትና መንፈሳዊ ጥባት ይፈልጋል። ሐዋርያው ቅዱስ ጳውሎስ ልጁ ጢሞቴዎስን ሲመክረው እግዚአብሔር ለኛ የፍቅር የኃይልና ራስን የመግዛት መንፈስ አደለን እንጂ የፍርሃትን መንፈስ በውስጣችን አላኖረም ነው የሚለው። አጥፊዎቻችን፣ አሳዳጆቻችን፣ መከራ አድራሾቻችን ወደማይደርሱበት ራሳችን ከምርጦቹ ብቻ ወደሚኖሩበት ክርስቶስ መሪያቸው እረኛቸው አምላካቸው ሆኖ ወደሚኖሩበት ወደ መንግሥተ ሰማያት የምንጓዝበት መንገድ ስለሆነ ይሄ የክርስትና መዳረሻ ግቡን በትክክል መረዳት አስፈላጊ ነው። የክርስትና ግቡ መንግሥተ ሰማያትን መውረስ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ልዑል እግዚአብሔር ሆይ ከተፈጠርንባት ዕለትና ጊዜ አንስቶ እስከዚህች ሰዓት ስላደረስከን ወደፊትም ስለምትጠብቀን ስለ አባታዊ መግቦትህና ፍቅርህ ክብርና ምስጋና ለስምህ ይሁንልን። በሸመገልክ ጊዜ እጆችህን ትዘረጋለህ። የዮሐንስ ወንጌል ምዕራፍ 21 ቁጥር 18 የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቤተሰቦቻችን ምእመናንና ምእመናት እንኳን ለታላቁ ለቅዱስ ጴጥሮስ ወጳውሎስ በዓል በሰላምና በጤና አደረሳችሁ አደረሰን። እግዚአብሔር አምላካችን እንደወደደና እንደፈቀደ መጠን ባለን ውስን ጊዜ የምንማርበት የትምህርታችን ርዕስ በሸመገልክ ጊዜ እጆችህን ትዘረጋለህ በሚል ኃይለ ቃል ይሆናል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሐዋርያው ቅዱስ ጴጥሮስን በአጠቃላይ ሐዋርያትን ከሰበሰባቸው በኋላ በአንድ ማዕድ ከተቋደሳቸው በኋላ ቅዱስ ጴጥሮስን የዮና ልጅ ስምዖን ሆይ ትወደኛለህን በማለት እንደወደደህ ታውቃለህ በሚል የቅዱስ ጴጥሮስ መልስ አማካኝነት የታላቂቱን የቅድስት ቤተ ክርስቲያንን አደራ እንዳስረከበው እንመለከታለን። ከዚያ በኋላ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን አደራ ከሰጠው በኋላ ደግሞ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስ ታጥቀህ ወደምትወደው ትሄድ ነበር፣ ነገር ግን በሸመገልክ ጊዜ እጆችን ትዘረጋለህ፣ ሌላውም ያስታጥቀሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህንን ኃይለ ቃል ተናገረ ይልና ይህንንም ብሎ ተከተለኝ አለው ይላል እግዚአብሔር ቃል። የክርስትናውን የህይወት ልኬትና የጉዞ አቅጣጫ የሚያመለክት የህይወት ትምህርት ነው። ክርስትና እስኬት ድረስ የምንታመንለት ህይወት እንደሆነ፣ ክርስትና በማንኛውም ዓለማዊ ሚዛን ወይም ደግሞ የሥጋዊ ምቾት ሚዛን የማይቀመጥ ልዩ የህይወት መስመር እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ካደረው በኋላ የነገረው ነው። እንዴት ባለ ሁኔታ እግዚአብሔርን በሞት እንደሚያከብረው ለምንድን ነው ይሄንን ኃይለ ቃል የተናገረው? አስቀድሞ ቅዱስ ጴጥሮስ ጌታችን ሶስት ጊዜ ትወደኛለህን የሚል ጥያቄ ሲጠይቀው በፍጹም ሐዘን እንዳዘነ ቅዱስ መጽሐፍ ይነግረናል። ለምንድነው ያዘነው? አስቀድሞ በዶሮ ጩኸት አማካኝነት ጌታ መስቀል ተሸክሞ ሲወጣ ሶስት ጊዜ ዶሮ ሳይጮህ ትክደኛለህ ያለውን ያንን አስታውሶ አሁንም ጌታችን ይህን ጥያቄ ደጋግሞ ሲጠይቀው ቅዱስ ጴጥሮስ በጥልቅ ፍቅርና ፍርሃት አማካኝነት አንተ ሁሉን ታውቃለህ የሚል መልስ መልሶለት ስለነበረ ጌታችንም እውነት ቅዱስ ጴጥሮስ ክርስቶስን እንደሚወደው እንደተረዳለት እንዳወቀለት የልቡናውን ሐሳብ እንደተረዳለት የተስፋ ቃል እያዘከረው ነው እየነገረው ነው። ኋላ ከፊት ለፊት በሚመጣው ህይወት ፍርሃት የሚሰማህ አትሆንም፣ ድፍረት የሚሰማህ መንፈሳዊ ጥባት የሚሰማህ ትሆናለህ። በአላውያን ነገስታት ፊት ስለዚህ ታላቅ ዓላማ ትቆማለህ። ራስህንም በቁልቁል በመሰቀልም ጭምር በሞት እኔን ታከብረኛለህ የሚል የተስፋ መልእክት ነው አምላካችን እግዚአብሔር የነገረው። ስለዚህ ይሄ ክርስትናው መንገድ በትክክል የምንረዳበት የሚያሳየን ነው። ቅዱስ ጴጥሮስ ቤተ ክርስቲያን የተሰራችበት አለት ነው፣ የቤተ ክርስቲያን አለት ነው። ያ ማለት
አለቱ እምነት ነው። እሱ የሚያምነው ቅዱስ ጴጥሮስ የሚያምነው የቤተ ክርስቲያንን እምነት ነው። የቤተ ክርስቲያን ጉዞዋ ደግሞ የሰማያትነት ጉዞ ነው። መንገዷ ይሄ ነው። የምትኖረው ለእውነት ነው። የምትሰደደው ለእውነት ነው። ልጆቿን የምታሰማራውም ለእውነት ነው። ከእውነት የራቀ ሌላ ህይወት ቤተ ክርስቲያን የላትም። የቆመችው ለዚህ እውነት ነው። እውነተኞቹ ልጆቿ የሚኖሩትም ለእውነት ነው። ስለዚህ ቅዱስ ጴጥሮስ እውነተኛ የቤተ ክርስቲያን ልጅ ነው። ዓለማዊነቱን ለቤተ ክርስቲያንና ለክርስቶስ የተወ ቤተሰቦቹን ትቶ ንቆ የተከተለ ታላቅ አባት ነው። ለክብር እንደመጣ ከተወው ዓለም የተሻለ ክብር እንደሆነ ክርስትናውን በሚገባ የተረዳ ታላቅ አባት ነው። በረከቱ በሁላችን ይደርብን። ይህን አባት ነው ጌታችን እንዴት ባለ ሞት እንደሚያከብረው የነገረው ማለት ነው። ስለ እውነት መኖር ወይም ስለ እውነት መመስከር፣ ስለ እውነት መሞት፣ ስለ እውነት መቆም ያስተማረን በተግባር ያስተማረን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የቤተ ክርስቲያን ራሷ ነው። ቤተ ክርስቲያን ደግሞ አካሉ ናት። ራሷ ወደ መራት እውነት የምትሄድ ናት። ሌላ መንገድ የላትም። ሌላ ራስ የላትም። ሌላ መሪ የላትም። ስለዚህ ክርስቶስ ደግሞ በጲላጦስ አደባባይ የመሰከረው ይህንን ነው። በዮሐንስ ወንጌል ምዕራፍ 18 ቁጥር 36 ላይ እኔ ስለ እውነት ልመሰክር ለዚህ ተወልጃለሁ ነው የሚለን። ለጲላጦስ ያለው ይሄንን ነው። ጲላጦስ እውነት ምንድን ነው የሚል ጥያቄ ጠይቆታል። እውነት እግዚአብሔር ነው። አጠገቡ እውነት እያለ እውነትን ሊረዳ አልቻለም ጲላጦስ። እውነት በዚህ ዓለም እውቀት የሚገኝ አይደለም። እውነት በዚህ ዓለም ጥበብ፣ በስጋው አእምሮ ብቻ የምንፈልገው አይደለም። እውነት ነው። ብዙ እውነቶች ተገኝተዋል። የሚታዩ፣ የሚዳሰሱ፣ የሚጨበጡ ቅርብ የሆኑ ለአምስቱ የስሜት ሕዋሳቶቻችን ቅርብ የሆኑ የተስማማንባቸው ብዙ እውነቶች አሉ። ይህ እውነት ግን የተለየ እውነት ነው። ረቂቅ እውነት ነው። በመለኮታዊ መገለጥ የሚገኝ እውነት ነው። ያለ መለኮታዊ መገለጥ የሚገባ እውነት አይደለም። ከዓለም የሚረቅ እውነት ነው። ረቂቅ እውነት ነው። ወደዚህ እውነት ለመድረስ ረቂቅ መንፈሳዊነት የሚፈልግ ታላቅ ሀብት ነው። ለዚህ ነው ይህ እውነት የተሰጠው ለቤተ ክርስቲያን ብቻ ነው። በቤተ ክርስቲያን ሕይወት ውስጥ የሚኖሩ ሰዎች፣ በቤተ ክርስቲያን አካልነት ብልቶች ሆነው የሚኖሩ ሰዎች የሚገባቸው እውነት ነው። በዚህ ዓለም ላይ በቴረም በሀሳብ በቀመር የሚገባ በዚህ ዓለም ሀሳብ በዚህ ዓለም ግኝት ምርምር የሚገባ እውነት አይደለም። የተለየ እውነት ነው። ዓለም እውነት የምትለው ይህንን አይደለም። ዓለም እውነት የምትለውን በስሜት በአምስቱ የስሜት ሕዋሳት የሚዳሰሱ የሚጨበጡ የሚሸተቱ እንዲህ ያሉ ነገሮችን የደረሰችባቸውንና ያረጋገጠቻቸውን ብቻ ነው። በላቦራቶሪ ያረጋገጠቻቸውን እውነት ትላቸዋለች። ይህ እውነት ግን የተለየ እውነት ነው። ቅዱስ ጴጥሮስ የሞተለት እውነት፣ ለመስቀል የበቃለት እውነት፣ ቅዱስ ጳውሎስ ለሰይፍ የበቃለት እውነት ከዓለም የተለየ እውነት ነው። ረቂቅ እውነት ነው። ስንረዳውና ሲገባን የበለጠ የምንኖርለት የምንታመንለት ህይወት ነው። ስለዚህ ከዚህ ዓለም የተለየውን ረቂቁን እውነት ነው ቅዱስ ጴጥሮስ የተቀበለው እና ይህንን እውነት ሊሞትለት የተዘጋጀበት ታላቅ ዕለት ነው። ይህ ዕለት ማለት ነው ሐምሌ 5 ቀን። ይሄ ታላቅ እውነት ነው። በጥባት በነገስታት ፊት በመቆም ሰይፋቸውን፣ መከራቸውን፣ ስቃያቸውን፣ ግርፋታቸውን በመናቅ ለክርስቶስ ብሎ በፊት ለፊቱ በእነርሱ ፊት የቆመበት ታላቅ ዕለት ነው። ይህ ዕለት ጌታችን በቅድም ባነበብነው ወንጌል ላይ ጎልማሳ ሳለህ ነው የሚለው። ጎልማሳ ሳለህ ወደምትወደው ትሄድ ነበር። ይህ ማለት ማለት ነው። ጎልማሳ ሳለህ ማለት የአእምሮ ሕፃን ሳለህ፣ በአእምሮ ሕፃን ሳለህ፣ ገና ባልጎለመስክ ጊዜ፣ በአእምሮ ሕፃን በነበርክበት ጊዜ መከራን ወደ መሸሽ ትሄዳለህ። ስጋዊ ፍላጎቶችን ብቻ ለመፈጸም ትጓዝ ነበረ። ጉዞ ይሄ ነበረ። ከእግዚአብሔር የተለየ ጉዞ ነበረ። አሁን ግን በሸመገልክ ጊዜ ነው የሚለው። ወደማትወደው ትሄድ ነበር፣ ወደምትወደው ትሄድ ነበር። አሁን ግን በሸመገልክ ጊዜ አለ። በሸመገልክ ጊዜ ማለት በአእምሮ በጎለመስክ ጊዜ፣ ሃይማኖትን በተረዳኸው ጊዜ፣ በትክክል እኔ ያስተማርኩን ትምህርት በገባ በተረዳ ባወክ ጊዜ፣ ያን ጊዜ ነው የሚለው ጌታችን። ሌላው ያስታጥቀሃል። ይህ ማለት ምን ማለት ነው? የክርስትናው ጠላት ሰይጣን በአንተ ፊት መከራ ያመጣብሃል። መከራ የሚያበዙብህ ጨካኞችን፣ ለሞት አሳልፎ የሚሰጡብህን የሚሰጡን ጨካኞች እነ ኔሮን ቄሳርን፣ ነገስታቱን ያስነሳብሃል ነው ክርስቶስ የሚለው። ይህ ነው ይሄ የሮም ንጉሥ የተባለው ኔሮን በመጀመሪያው የክርስትና ዘመን ከባድ የክርስትና ዋጋ የተከፈለበት ዘመን ነው። ያ ዘመን ዘመነ ሰማዕታት ነው። ዘመነ ሰማዕታት የተጀመረው በሐዋርያት ነው። ምስክርነቱ ደም የተቀላቀለበት ምስክርነት ነው። የአንደበት ምስክርነት ብቻ አይደለም፣ ሰማዕትነት ምስክርነት ነው። ነገር ግን ለሞት ዋጋ የከፈሉለት የምስክርነት ሕይወት ነው የሐዋርያት ጉዞ። ከቤተ ክርስቲያን የተማሩት ይህንን ነው። ቤተ ክርስቲያን የተወለደችው መስቀል ላይ ነው። በመከራ ነው። በክርስቶስ መከራ የተወለደች ቤተ ክርስቲያን ናት። ጎኑን በተወጋ ጊዜ ማይገቦ ተገኝቷል። ለጥምቀታችን የቤተ ክርስቲያን ልጆች የምንሆንበት የቤተ ክርስቲያን አባላት ቤተሰብ የምንሆንበት የእግዚአብሔር ልጆች የምንሆንበት የጥምቀቱ የተገኘው ከክርስቶስ ጎን መወጋት ነው። ደሙም የፈሰሰው ከመከራው ነው። ስለዚህ ቤተ ክርስቲያን ይህንን የመከራው የክርስቶስ የመከራው ውጤት የሆነውን ሕይወት ለምእመናን እያደለች የመንግሥተ ሰማያት ዜጎች ታደርጋቸዋለች። ከዚህ አንጻር ቅዱስ ጴጥሮስ ለዚህ ሕይወት የተጠራ እንደመሆኑ መጠን
ቤተ ክርስቲያንንም በመመሰለ ቤተ ክርስቲያንን በመመስከር ጭምር የክርስቶስን የባህሪ አምላክነት በመመስከር ክርስቶስ ከሰማይ የተገለጠው እውነት አባቱ የሚያውቀውን እውነት በመለኮት ዘንድ የምትታወቀውን እውነት መንፈሰ እግዚአብሔር ረድቶት እንደተረዳውና ቤተ ክርስቲያንን በዚህ አለትነት ላይ አንጻለው ብሎ እግዚአብሔር ለቅዱስ ጴጥሮስ እንደነገረው በዚህ እውነት ላይ የተሰራ ስለሆነ ቅዱስ ጴጥሮስ በነ ኔሮን ቄሳር ፊት በሃይማኖት ስለጎለመሰ በእምነት ስለጠነከረ በእነርሱ ፊት ለመቆም ፍርሃት አልመጣበትም። ኔሮን ቄሳር የሮም ንጉስ ነው። ይህ ንጉስ እጅግ ዘግናኝ አደጋዎችን በዜጎቹና በሌሎችም በባርነት ይገዛቸው በነበሩ ብዙ ሰዎች የሰው ልጆች ላይ የመከራ ናዳ ያወርድ የነበረ ነው። በአንድ ወቅት ግን ክርስቲያኖችን ለማሰቃየት እንዲመቸው አንድ የፖለቲካ ሴራ እንደሰራ በቤተክርስቲያን ታሪክ ትምህርት ተቀምጧል። ይህ ምንድን ነው? ሮምን ካቃጠላት በኋላ በእሳት ካነደዳት በኋላ ሮም ከነደደች በኋላ ይህንን ክርስቲያኖች አደረጉት በሚል የፖለቲካ ሴራ ክርስቲያኖች ሮምን አቃጠሏት በሚል ሮማውያን በክርስቲያኖች ላይ በቁጣ እንዲነሱባቸው አድርጓል። የዚህ ዋና ምክንያቱ ደግሞ የእርሱን ሐሰት ይከተሉ የነበሩ የነ ቅዱስ ጴጥሮስን ትምህርት እየሰሙ ወደ ህይወት ስለመጡ ለእርሱ ቅርብ ወዳጅ የነበሩ ለኔሮን ቄሳር ቅርብ ወዳጅ የነበሩ ትልልቅ ባለስልጣናት ሳይቀሩ ክርስትናውን እየተቀላቀሉ ክርስትናውን የሚያሳድዱ ሳይሆን የሚሞቱለት ለመሆን የተዘጋጁ የሚሆኑ ቁጥራቸው እየበረከተ ሲመጣ የበለጠም ጥልቅ ወዳጁ የነበረው የአግሪጳ ሚስት የሐዋርያትን ትምህርት ሰምታ ክርስትናውን ስለተቀላቀለችው ስጋት ስላደረበት ሐሰቴን ያኮስሱብኛል፣ ሐሰቴን ዋጋ ያሳጡብኛል ብሎ እኔ የምከተለውን የማምንበትን ህይወት ዋጋ ያሳጣዋል ክርስትናው ብሎ ስላሰበ ክርስትናውን ለማስወገድ ክርስቲያኖች ይህንን ከተማይቱን አቃጥለዋታል ብሎ ብዙ ቁጠኞችን አስነስቶባቸዋል። የተወደዳችሁ ምዕመናን ዛሬም በዓለማችን ላይ የዚች ዓለም ካድሬዎች ለዚች ዓለም የታመኑላት ለዚች ዓለም የቆሙላት እሷ ለምትፈበረከው ለምታመነጨው ሐሰት የሚኖሩላት ብዙ ካድሬዎች ክርስቲያኖችን ያለ አግባብ ባልገባቸው መንገድ ዋጋ እያስከፈሏቸው በሐሰት ትርክት ምክንያት በብዙዎች ዘንድ በሰይፍ እንዲቀሉ በእሳት እንዲቃጠሉ መከራ እንዲቀበሉ ቀያቸውን ትተው እንዲሰደዱ በማድረግ ላይ ይገኛሉ። ይህ ሐሰት የተወለደው አስቀድሞ ነው። ክርስቶስ በዚህ ምድር ላይ በስጋ ተገልጦ ወንጌል በሚያስተምርበት ጊዜ እውነትን በሚገልጥበት ጊዜ በሽተኞችን ስለፈወሰ ጎባጦችን ስላቀና ዕውሮችን ስላበራ በጨለማ መንገድ ይጓዙ የነበሩትን ሰዎች ወደ ህይወት መንገድ ወደ ብርሃን መንገድ ስለመራቸው እኔ የእውነት ብርሃን ነኝ የዓለም ብርሃን ነኝ ብርሃን ሳለላችሁ በዚህ ብርሃን ተመላለሱ እያለ ይህንን የእውነት ትምህርት እያስተማረ ብዙ ክርስቲያኖችን ብዙ ክርስቶስን የሚከተሉትን ስላፈራ አይሁድ በጥላቻ እንደተነሱበት ቅዱስ መጽሐፍ ይነግረናል። አይሁድ ክርስቶስን ለመስቀል ያበቁት ወንጀል ሰርቶ አይደለም፣ በዚህ ምድር ላይ ወንጀል ፈጽሞ አይደለም፣ ከህጋቸው ፈቀቅም ብሎ አይደለም። እንደውም ክርስቶስ ህገ ኦሪትን እየፈጸመ ከህግ አንዳችም ሳትነጥፍ የእኛን ባህሪ የተዛመደ አምላካችን ስለሆነ ሰው ሊጠብቀው የሚገባውን ህግ የህግ ምንጩ እሱ ሲሆን ህግን እየጠበቀ የኖረ አምላካችን ነው። ከህጋቸው ምንም አላጎደለባቸውም፣ ራሱም ነግሮናል። አሁን ግን ለኃጢአታቸው ምክንያት የላቸውም በማለት ነግሮናል። ስለዚህ ክርስቶስ አይሁድ የሰቀሉት ራሱን ከእግዚአብሔር ጋር አስተካከለ በማለት ብቻ ነው። ይህን በስራው አይተው ማመን ሲገባቸው አባቶቻቸው ነቢያት እንቀበላቸዋለን የሚሉ ነቢያት ትንቢት የተናገሩለት ሱባኤ የቆጠሩለት የትንቢቱ ፍጻሜ ይፈጸም ዘንድ የተገለጠ አምላክ መሆኑን ማመን ሲገባቸው እንደ ሐሳባቸው እንደ ፍላጎታቸው ስላልሄደላቸው ብቻ ለመስቀል እንዳበቁት ቅዱስ ወንጌል ይነግረናል። ይሄ የአይሁድ ጥላቻ አድጎ ነው ከፍ ብሎ ወደ ሮማውያን ነገስታትም አድጎ ሮም ለስልጣናቸው ለፖለቲካቸው የማይመች መስሎ የታያቸውን ክርስትና ለማጥቃት ብዙ ሴራዎችን አሲረዋል። አንዱ ክርስትና እኩልነትን ስለሚያስተምር ብዙዎችን በባሪያ ንግድ ስርዓት ስለሚሰማሩ የሮም ነገስታት የሮም ባለስልጣናት የሰው ልጆችን ባሪያ አድርገው መከራ እያደረሱባቸው በስቃይ በባርነት እንደ ሰው ሳይቆጥሯቸው ስለሚኖሩ የሰው ልጆችን እኩልነት የሚያስተምረውን ክርስትና ለማቀጨጭ የተለያዩ የፖለቲካ ሴራዎችን ሰርተዋል። አንዱ ይሄ ነው። ሮም ከተማዋን ካነደደ በኋላ ብዙ ክርስቲያኖች እንዲጨፈጨፉ ተደርጓል። ቅዱስ ጳውሎስ በዚህ ዕለት ሐምሌ 5 ቀን በ67 ዓመተ ምህረት እስር ቤት ውስጥ እንዳለ በሰይፍ ተቀልቶ እንዲሞት ተደርጓል። በዚህ ጊዜ ነበረ የቅዱስ ጴጥሮስን በሕይወት መኖር ያረጋገጡ ከቤተ መንግስቱ ባለስልጣናት ሚስቶች መካከል ክርስቲያኖች የሆኑ መጥተው በተለይ አግሪጳ ሚስት መጥታ ለቅዱስ ጴጥሮስ ሐዋርያው ቅዱስ ጳውሎስ በሰይፍ እንደተቀላና በሮም እስር ቤት ሳለ ብዙ ክርስቲያኖች ላይ ስለጨከኑባቸው ከዚህ ከተማ ገለል እንዲልና
መከራው ቀለል ሲል ተመልሶ መጥቶ እንዲያስተምራቸው መከራ በግንብ በኩል አዘልለውት ቅዱስ ጴጥሮስ ጉዞ ሲጀምር ወደ መሸሽ ድንገት ክርስቶስ መስቀል እንደተሸከመ ወደ ቀራኒው እየወጣ በሚመስል መልኩ ተገለጠለት። ያን ጊዜ ነው ጌታዬ ሆይ ወዴት ትሄዳለህ ብሎ ሲጠይቀው ዳግም በቀራኒው እንደተሰቀልኩት ዳግም በሮም ልሰቀል እጓዛለሁ አለው። ይሄኔ ቅዱስ ጴጥሮስ ገባው ሊሸሽ የማይገባው ህይወት እንደሆነ። በሸመገልክ ጊዜ አንተ እጆችን ትዘረጋለህ ብሎ ለዚህ መከራ ቁልቁል እንዲሰቀል አዘጋጅቶት አስቀድሞ እንደነገረው ተረድቶ ቅዱስ ጴጥሮስ እንደገና ወደ ሮማውያን ተመልሷል። ወደ ሮማውያን ተመልሶ በፊት ለፊታቸው በጥባት በመቆም ይኸው በፊታችሁ መጥቻለሁ፣ ስቀሉኝ፣ ስትሰቅሉኝ ግን እንደ ጌታ እንደ ኢየሱስ ክርስቶስ እንዲህ በላይ በኩል ልትሰቅሉኝ አይገባም፣ ቁልቁል ልትሰቅሉኝ ይገባቸዋል። የዚህ መከራ ተካፋይ የዚህ መከራ በረከት ተካፋይ በመሆኔ አምላኬን አመሰግነዋለሁ፣ ነገር ግን እኔን ቁልቁል ልትሰቅሉኝ ይገባል በማለት በጥባት በኔሮን ቄሳር ፊት ለመቆም አስችሎታል። የቅዱስ ጴጥሮስ ይሄ መንፈሳዊ ድፍረት የተገኘው ከርደተ መንፈስ ቅዱስ በኋላ ነው። ከዚህ አስቀድሞ ጎልማሳ ሳለ ፍርሃት በሚሰማው ጊዜ ክርስቶስን ተከትሏል፣ መረቡን ጥሏል፣ ከዋለበት ውሏል፣ ካደረበት አድሯል። ነገር ግን ጌታ መስቀል ተሸክሞ ሲወጣ የክርስቶስን መከራ በተመለከተ ጊዜ የአይሁድን እሳት በርዶት እየሞቀ ሳለ አንዲት ሴት ይህ ሰው ከገሊላ ወገን የሆነ የናዝሬቱ ኢየሱስ ተከታይ ነው ባለችው ጊዜ የምትዩን ሰው አላውቀውም ብሎ እንደ ካደው ቅዱስ መጽሐፍ ይነግረናል። ነገር ግን ያን ጊዜ ይህን ክህደት ሲያሰማ ጌታችን ዶሮዋ ስትጮ መስቀል እንደተሸከመ በፍቅር ፊት ዞር ብሎ ሲመለከተው ቅዱስ ጴጥሮስ አዘነ። ታላቅ ንስሐም ገባ። በቤተ መቅደሱ ፊት ቆሞ አለቀሰ። እግዚአብሔር እንዲምረው ለመነ፣ ተማጸነ። በኋላ ግን ከርደተ መንፈስ ቅዱስ በኋላ መንፈስ ቅዱስን ከተቀበለ በኋላ በጥባት በድፍረት በሊቃነ ካህናቱ ፊት በሰዱቃውን ፊት እየቆመ ይህ የሰቀላችሁት ክርስቶስ ብሎ አይሁድን እንዳሳፈራቸው ተነስቷል፣ ሞትን ድል አድርጎ ተነስቷል፣ በክብር ወደ ሰማይ አድርጓል፣ እኛ ለዚህ አይነ ምስክሮች ነን በማለት ትላንትና በፍርሃት አላውቀውም ያለውን ጌታ በሞት ሊመሰክርለት ራሱን አዘጋጅቶ ነበር ቅዱስ ጴጥሮስ። እንዲህ አይነት መንፈሳዊ ድፍረት የተወደዳችሁ ምእመናን፣ ክርስትና መንፈሳዊ ጥባት ይፈልጋል። ሐዋርያው ቅዱስ ጳውሎስ ልጁ ጢሞቴዎስን ሲመክረው እግዚአብሔር ለእኛ የፍቅር የኃይልና ራስን የመግዛት መንፈስ አደለን እንጂ የፍርሃትን መንፈስ በውስጣችን አላኖረም ነው የሚለው። ክርስቲያን ፈሪ አይደለም፣ ክርስቲያን ፍቅር ነው። ክርስቲያን ከሁሉ ጋር በሰላም ይኖራል። ክርስቲያን ግን ለክርስትናው ለማይተቡ የሚሞት ስለሆነ በክርስትናው የሚመጡበትን የሚታገስ አይደለም። ሃይማኖቱን አምኖ ታምኖለት የሚሞትለት በሞቱ ክርስትናውን የሚያትም ፍርሃትን ያራቀ የሚሞትለት ሕይወት ያለው ታላቅ ጸጋ ከእግዚአብሔር የተቀበለ ነው ክርስቲያን። ስለዚህ በጥምቀት በአርባና በሰማንያ ቀናችን በአካል በሚገለጠው በእግዚአብሔር መንፈስ ቅዱስ አማካኝነት ማየ ሕይወት አድርጎ ውሃውን ለውጦልን የሕይወት ውሃ አድርጎልን በልጅነት ከተወለድን በኋላ በአደባባይ ለመመስከር ራሳችንን ያዘጋጀንበት ሕይወታችን መሰረት ጥምቀት ነው። በጥምቀት የከበሩ በሜሮን የታተሙ ክርስቲያኖች ስለ ክርስትናቸው ፍርሃት የሚሰማቸው አይደሉም። ሰው ባልገባው ጉዳይ እንኳን ይሞታል። ባልተረዳው ፖለቲካ ራሱን ለሞት አሳልፎ ይሰጣል። ባልተረዳውና ነገ በሚጠፋ ጎጠኝነት አማካኝነት የሰው ልጆችን ለመግደል በጭካኔ በአደባባይ ይሰማራል፣ ራሱም ሊሞት ይዘጋጃል። እኛ ግን የምንሞትለት ሕይወት ትርጉም ያለው ሕይወት ነው። የምንሞትለት ሕይወት ከመቃብር በላይ ያለ ሕይወት ነው። ከሞት በላይ ያለ ሕይወት ነው። የሞትን አክሊል የነጠቀ ሕይወት ነው። ልዩ ሕይወት ነው። እንደነ ቅዱስ ጴጥሮስ እንዲህ ባለ ሁኔታ ራሳችንን በጥባት ለሰማዕትነት ማዘጋጀት የተገባ ነው። በጽናት መኖር የተገባ ነው። ክርስቲያኖች ጽኑዓን ናቸው። በተለያዩ የዘመነ ሰማዕታት ለሞት ራሳቸውን ስለ ክርስትና አሳልፎ የሰጡ አባቶቻችን ዛሬ በስንክሳር ታሪካቸው ተዘግቧል። በቤተ ክርስቲያን ጽላት በስማቸው ተቀርጾላቸዋል። አብያተ ክርስቲያናት በስማቸው ታንጾላቸው ከመቃብር በላይ ስማቸው ሕያዋን ሆነው ይኖራሉ። የሚሞትን ስራ ስላልሰሩ፣ የሚጠፋ ስራ ስላልሰሩ፣ ከማይጠፋ ዘር የተወለዱ ናቸው። ለዘላለማዊ ዘር ራሳቸውን አሳልፎ ስለሰጡ ዛሬም ምንም እንኳን በስጋ በሞተ ስጋ ከዚህ ዓለም ቢለዩ ቤተ ክርስቲያን ግን በነፍሳቸው በመንፈሳቸው አክብራቸው በቅድስት ቤተ ክርስቲያን ገድላቸውን እየጻፈችላቸው እየተረከችላቸው ሕይወታቸውን እያወጀችላቸው ትኖራለች። ለምን? ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ ተብሎ ተጽፏል። ከሞት በኋላ ሌላ ሕይወት በቤተ ክርስቲያን ተሰጥቷቸው ይኖራሉ። ስለ ክርስትና መሞት እንዲህ ነው። በሰማያዊ ሕይወት መጻፍ ነው። እኛ የሰማይ ልጆች ነን። በሰማያት የምትኖር አባታችን ሆይ ብለን የምንጸልየው ለዚህ ነው። አገራችንም በሰማይ ነው። ለዚህ ሰማያዊ ሕይወት ራስን ማዘጋጀት ነው። ቅዱስ ጴጥሮስ ቁልቁል የተሰቀለው በሸመገልክ ጊዜ፣ በሃይማኖት ጎልማሳ በሆንክ ጊዜ ሌሎች አንተን ለሞት ሲያበቁ ራስን አሳልፈ ትሰጣቸዋለ። ከሽሽት ራስን ታርቃለ። በጥባት በዚህ ሞት ፊት ትቆማለ። ስለዚህ ቅዱስ ጴጥሮስ በአንደበቱ የመሰከረለትን ክርስቶስ በሞት አተመው። በሞት ጨክኖ ራሱን ለሞት አሳልፎ በመስጠት
ቁልቁል በመሰቀልም ጭምር ክርስቶስን በህይወቱ ማብራት የቻለ በሞቱ ወንጌልነት ክርስቶስን መስበክ የቻለ በሰማያትነቱ ትርክት ክርስቶስን ለዓለም ማሳየት የቻለ ታላቅ አባት ነው። በረከቱ በሁላችን ይደርብን። እኛም ክርስቲያኖች ከዚህ የምንማረው ምንድነው? ሐዋርያት አባቶቻችን ናቸው። የሐዋርያትን ጾማቸውን እንጾማለን። የሐዋርያትን ግብራቸውን ተገብራለን። የሐዋርያትን ትምህርታቸውን እናስተምራለን፣ እንማራለን። የሐዋርያትን ሃይማኖታቸውን ይዘናል፣ በሃይማኖታቸው ጸንተናል። በጸሎት ሃይማኖታችን መደምደሚያ ሐዋርያት በሰበሰቧት በአንዲት ቤተክርስቲያን እናምናለን ነው ምንለው። ስለዚህ ህይወታችን የሐዋርያትን ህይወት መሆን ይገባዋል ማለት ነው። የሐዋርያት ለመከራ መዘጋጀት ምክንያቱ ይህ ነው፣ ክርስቶስ ነው። እሱ ደግሞ መቃብርን ድል ነስቶ እንደተነሳ አይተውታል። መቃብሩ ባዶ ሆኖ ሕያውን ከሙታን መካከል ስለምን ትፈልጉታላችሁ ተብሎ በቅዱሳን ሞት ለሞት ተቃራኒ በሆኑ በቅዱሳን መላእክት ተሰብከዋል። ስለዚህ ክርስቶስ ከተነሳ በኋላ በመካከላቸው ተገኝቷል፣ ህይወትን አውጆላቸዋል። ጉዟቸውም ይሄ ጉዞ እንደሆነ ነግሯቸዋል። ስለዚህ ነው ሞቱ ያላስደነገጣቸው፣ መከራው ያላስፈራቸው። ዛሬም ጥላቻን በመዝራትና በማብቀል ዛሬም ክርስቲያኖች ተሸማቀው እንዲኖሩ በማድረግ ብዙ ሐሰተኞች የሐሰት ትርክትን በጆሮአቸው የጠገቡ ብዙ ደግሞ ያልገቡ ያልተረዱ ክርስቲያኖችን ማሳደድ እንደ ክብር የቆጠሩ ብዙዎች በዓለማችንም በአገራችንም ተነስተዋል። ክርስቲያን ግን በጥባት የሚኖር ነው። ዛሬ ዓለማውያኑ መለያየትን አክማ ትላንትና በሽተኞችን የፈወሱትን ድውያንን የፈወሱትን ሕይወት የመሰከሩትን ሰዎችን ከጨለማ ወደ ብርሃን የጠሩትን ሐዋርያትን ይህን መንገድ የማትወደው ዓለም እንዳሰቃየቻቸው መከራ እንዳደረሰችባቸው ዛሬም ፍቅርን ጥላቻን አክማ ፍቅር በትውልዱ መካከል የምትዘራ መለያየትን አስወግዳ አንድነትን የምትሰብክ ቤተክርስቲያን በልዩ ሦስትነቱ በመለኮታዊ አንድነት የሚኖረው ሥላሴን መሠረት አድርጋ ልዩነት ዘር የዘር ልዩነት ሳታደርግ በሃይማኖት አንድ እንዲሆኑ በፍቅር አንድ እንዲሆኑ በህብረት አንድ እንዲሆኑ ምእመናንን የምታስተምር ቤተ ክርስቲያን እንዲህ ባለ ሁኔታ ጥላቻን ስላከመች ጥላቻን መዝራትና ሞትን ማብቀል የሚፈልጉ በዓለም ላይ ደም መዝራት በደም ምድር እንድትጨማለቅ የሚፈልጉ በዚህ ህይወታቸውን ፖለቲካቸውን ማርዘም የሚፈልጉ ብዙ አካላት ቤተ ክርስቲያንን ማየት አይፈልጉም። የቤተ ክርስቲያንን ልጆች ማየት አይፈልጉም። ቤተ ክርስቲያን በቅዱስ ጴጥሮስ እምነት የጸናች እንደመሆኗ መጠን ክርስቶስ የእግዚአብሔር ልጅ ነው ብላ በፊልጶስ ቂሳርያ ቅዱስ ጴጥሮስ የመሰከረለትን ያንን ምስክርነት አጽንታ የምትኖር የማይዛባውን እውነት የማይባዛውን እውነት የማይሰፋውን አንድ እውነት ሌላ ተጨማሪ የሌለውን አንድ እውነት እግዚአብሔርን እየገለጠች የምትኖር ቤተ ክርስቲያን እንደመሆኗ መጠን ሐሰት ሊባዛ ይችላል። ሐሰት ሐሰት ነው። አንድ ውሸት በሌላ ውሸት እንዲታከም ዓለም ትፈልጋለች። አንዱን ውሸት መጋረጃ የምትሰራለት በሌላ ውሸት ነው። የቤተ ክርስቲያን እውነት ግን ክርስቶስ ነው። የቤተ ክርስቲያን እውነት እግዚአብሔር ነው። የቤተ ክርስቲያን እውነት የሰማይ መንግሥት ነው። ይህንን እውነት ደመናው በቀየረ አየሩ በተለወጠ ቁጥር ፀሐይ በደመና በተተካ ቁጥር የምትለውጠው እውነት አይደለም። የምትኖርለት የምትሞትለት የምትንገላታለት ሕይወት ነው። ጌታችን ቅዱስ ጴጥሮስን አንተ በሸመገልክ ጊዜ ወደማትወደው ስፍራ ይወስዱሃል፣ እጆችንም ትዘረጋለህ እንዳለው ይህንን ከነገረው በኋላ ተከተለኝ የሚል አሰምሮታል። ጌታችን ነግሮታል። ተከተለኝ የሚል ቃል አሰምቶታል። ተከተለኝ ማለት ለጊዜው በግብር በሃይማኖት እንዲከተለው ክርስቶስ ያስተማረውን ትምህርት እያስተማረ ቤተክርስቲያንን እያሰፋ እንዲኖር፣ ፍጻሜው ግን በሞት እንዲከተለው ነው፣ በመከራ እንዲከተለው ነው፣ ክርስቶስን እንዲመስል ነው። የቤተክርስቲያን ጉዞም ይሄ ነው። ቤተክርስቲያን መስቀል ላይ ተመስርታለች፣ መስቀል ላይ ተመስርታለች። ክርስቶስ መስቀል ላይ ይዟት ወጥቷል። አካሉ እንደመሆኗ መጠን አብራው ተሰቅላለች። ስለዚህ ቤተክርስቲያን እስከ በጉ ዳግመኛ መምጣት ድረስ እንዲህ ባለ የመከራ ጉዞ ክርስቶስን እየገለጠችው ትኖራለች። ከዓለም ጋር የማትስማማው በዚህ እውነት ነው። ዓለም የሚጠላት የሆነ እውነት ስለያዘች ነው። ሐሰተኛው ዓለም እየረገማት የሚኖረው ሐሰተኛው ዓለም በሐሰት ትርክት ስሟን እያጠፋ የሚኖረው ቤተ ክርስቲያን እንዳትሰፋ የቤተ ክርስቲያን የሆኑ ነፍሳት እንዳይኖሩ በተለያዩ አካባቢዎች በካድሬዎቹ አማካኝነት ዓለም የሐሰት ትርክት እየተረከችባት የምትኖረው ይህንን እውነት ለማደብዘዝ የኔሮንን ግብር የምትከተል በመሆኗ ነው። ቅድስት ቤተ ክርስቲያን ግን የቅዱስ ጴጥሮስን ሕይወት ምልክቱ ያደረገች ናት። ብዙ ጀግኖች የሃይማኖት ጀግኖች ልጆችን መውለድ የቻለች ናት። ስለዚህ በግብር ክርስቶስን ወደ መምሰል የሚከተሉ ልጆቿን የምታስተምረው ጥባትና ሰማዕትነት ነው። እንዲህ ይላል መጽሐፍ ቅዱስ በዚህ በአንደኛ ጴጥሮስ በምዕራፍ 1 ቁጥር 22 ላይ ራሱ ዛሬ የትምህርታችን መነሻ የሆነው ቅዱስ ጴጥሮስ እንዲህ ይመክረናል። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛም የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ነው የሚለው። ስለዚህ እውነት እየታዘዛችሁ ለዚህ እውነት ታምናችሁ እንድትኖሩ ይህንን እውነት የሚያስጥላችሁ ሌላ ሸቀጥ በፊታችሁ ቢመጣ ሚዛን ላይ እንዳታስቀምጡት።
ከፊታችሁ ሞት ቢደቀንባችሁ ይኡነት ትላንትና ሞትን ድል አድርጎ የተነሳና ደመና እየተቀጠቀ እኛ እየተመለከትነው ወደ ሰማይ የወጣው ኡነት መሆኑን ተረርታችሁ ዳግመኛ ለዚህ ኡነት የሚኖሩትን የሚሞቱትን የሚሰደዱትን መከራ የሚቀበሉትን ሁሉ ሊቀበላቸውና መከራ ስቃይ እንግልት በሌለበት ዓለም ሊያኖራቸው ዳግመኛ ይህንን ዓለም ሊያሳልፍ የሚመጣ ኡነት ክርስቶስ መሆኑን አምናችሁ እየታዘዛችሁለት እርስ በርሳችሁ ዘር ብሔር ቋንቋ ነገር ሳይለያችሁ በዚህ አንድ ከማይጠፋ ዘር የተወለዳችሁ የአንድ እናት የቤተክርስቲያን ልጆች ስለሆናችሁ በዚህ እንድትኖሩ አጥብቄ እለምናችኋለሁ ነው የሚለው ቅዱስ ጴጥሮስ። ይህም ዘመን የተወለዳችሁ ምእመናን ሰማዕትነትን የሚጠይቅበት ዘመን ነው። ሰማዕትነትን የሚጠይቅ ዘመን ነው። አባቶቻችን በዘመነ ሰማዕታት በክርስትናቸው በነፃነት መኖር ሳይፈልጉ ቀርተው ሳይሆን በዚያ ዘመን የክርስትና ጠላቶች በመነሳታቸው ያን ዘመን ክርስትናውን የሚያሳድዱ ባለስልጣናት በጉልበታቸው ተጠቅመው ሰራዊቶቻቸውን ተጠቅመው መሳሪያቸውን ነፍጣቸውን ተጠቅመው ክርስቲያኖችንና ክርስትናን ማሳደድ ስለጀመሩ ክርስቲያኖች ደግሞ ያላቸው አማራጭ ክርስቲያኑን የሚያሳድድ የሐሰት ትውልድ ሲበረክት ለዚህ ለሚኖሩለት እውነት ታምነው እስከ ሞት ሊጓዙለት እንደሚገባ ተረርተው ራሳቸውን ለሞት እንኳ ቢሆን አሳልፈው ሰጥተው መከራ ተቀብለው በሞት ራሳቸውን በስጋ ሞት ሸኝተው ክርስትናቸውን አብርተው ዘመናቸውን ዘመነ ሰማዕታት ማሰኘት የሻሉ ናቸው። እኛም ዛሬ ወደንም ባይሆን እንዲህ ባለ ሁኔታ መከራ የሚያጸኑብን ሲመጡ፣ ሐሰተኞች ሲበዙ ሲወለዱ፣ እውነት ምንድን ነው ብለው የሚጠይቁ እየበረከቱ ሲመጡ፣ ከእውነት መራቅ የሚፈልጉ ግለኝነትን ሁሉ ለራሱ እውነት ነው የፈለገውን እየበላ የፈለገውን እየጠጣ የፈለገውን እያደረገ መኖር ይገባዋል የሚሉ ሐሰተኞች ሲበረክቱ ክርስቲያኖች ራሳቸውን ለሰማዕትነት ማዘጋጀት ይጠበቅባቸዋል። ብዙ ሰው ለምን ክርስቲያን እንደሆነ አልተረዳም። ክርስቲያን እንደሆን ለምን እንድንረዳ ለምን ክርስቲያን እንደሆን መረዳት ይገባናል። ሁለት ምክንያቶችን አስቀምጬ ትምህርቴን እጠቀልላለሁ። አንደኛ የክርስትናው መዳረሻ የት እንደሆነ ማወቅ ነው፣ መረዳት ነው። የክርስትናው መዳረሻ የእግዚአብሔር መንግስት ነው፣ ሰማያዊ ህይወት ነው። ቤተ ክርስቲያን ሁልጊዜ የምታስተምረው ይህንን ነው። በትልቁም ጸሎታችን የምንጸልየው ይህን ጸሎት ነው። አባታችን ሆይ በሰማያት የምትኖር መንግስት ትምጣ ነው የምንለው። እንደገና ደግሞ ወንሴፎ ትንሣኤ ሙታን፣ የእምነታችን ምስክርነት ጉልላት የሆነው ተስፋው ትንሣኤ ሙታን ነው። ስለዚህ መንግስታችን በሰማይ ስለሆነ ለምድር ብቻ የምንኖር አይደለንም። ለምድር እንሰራለን፣ በዚህ ምድር ላይ እንሰራለን፣ እነግዳለን፣ እንወጣለን፣ እንወርዳለን፣ እንማራለን። በዚህ ምድር ማድረግ የሚገባንን ለስጋ የሚያስፈልገው እናደርጋለን። ነገር ግን ክርስቲያን ለዚህ ብቻ የሚኖር አይደለም፣ ለሰማዩ መንግስት የሚኖር ስለሆነ መንግስተ ሰማያት ክርስትናው የመንግስተ ሰማያት መዳረሻ መንገድ መሆኑን አውቀን የዚህ መንገድ ትራንስፖርቱ ደግሞ ሞት እንኳ ሞት ስለሆነ ሞት በተለያዩ መንገዶች ይመጣሉ። ለክርስትና በክርስትና ለክርስቶስ መሞት እንደዚህ ያለ ክብር ስለሌለ ራስን የክርስትናው መዳረሻ ግን ምን እንደሆነ ተረድተን ራሳችንን ለሰማዕትነት ማዘጋጀት ማብቃት ይጠበቅብናል። ሁለተኛው ደግሞ ለዚህ ነው ቅዱስ አምላካችን በራእየ ዮሐንስ አንድ ራእይ ለቅዱስ ዮሐንስ አሳይቶታል። ራእየ ዮሐንስ ምዕራፍ 7 ቁጥር 14 እነዚህ ነጩ ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ ነው የሚለው። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም አይጠሙም፣ በጉ አምላካቸው ሆኖ ለዘላለም ይኖራሉ ይላል። ለዚህ ዘላለማዊ መንግስት አጥፊዎቻችን፣ አሳዳጆቻችን፣ መከራ አድራሾቻችን ወደማይደርሱበት ራሳችን ከምርጦቹ ብቻ ወደሚኖሩበት ክርስቶስ መሪያቸው፣ እረኛቸው፣ አምላካቸው ሆኖ ወደሚኖሩበት ወደ መንግሥተ ሰማያት የምንጓዝበት መንገድ ስለሆነ ይሄ የክርስትና መዳረሻ ግቡን በትክክል መረዳት አስፈላጊ ነው። የክርስትና ግቡ መንግሥተ ሰማያትን መውረስ ነው። መሬታዊ ሆኖ ለመሬትና ለዚህ ዓለም ብቻ እየታገሉ መኖር አይደለም። የክርስትና ግቡ የእግዚአብሔር መንግሥት መውረስ ስለሆነ ልክ እንደ ቅዱስ ጴጥሮስ እንዲህ ያለ መከራ በፊታችን ቢደቀንብን ዛሬ ዓለማችን በርዕዮተ ዓለም በተለያዩ አስተሳሰብ መዋቅራዊ በሆነ መንገድ ክርስትናውን በማጥቃት ላይ ተሰማርታለች። ይሄ ዘላለማዊ ሕይወት የሆነውን ሌሎች ለመዳን የሚገቡበትን በር እንዳናጠበው ራሳችን ለዚህ የክርስትና ሕይወት በትክክል የተሰናዳ ማንነት ገንዘብ አድርገን ክርስቲያኖችን መስለን እውነተኞቹን ክርስቲያኖች አባቶቻችንን መስለን በሕይወታችን እየመሰከርን በአንደበታችን እየመሰከርን ነገ ከፊታችን ሌላ መከራ እንኳ ቢመጣ ለዚህ መከራ ራሳችን አዘጋጅተን አባቶቻችን የጻፉትን በደማቸው የጻፉትን ወንጌል ለሚቀጥለው ትውልድ እንዲህ ባለ መንገድ መጻፍና እንደ ቅዱስ ጴጥሮስ በሃይማኖታችን ታምነን በአንደበታችን የመሰከርንለትን ክርስትና በሞትም እንኳ ቢሆን ልናትመው የተገባ ይሆናል። አምላካችን እግዚአብሔር አባቶቻችን በተጓዙበት የእምነት ጎዳና ተጉዘን በጥባት በመንፈሳዊ ድፍረት
ሞት እንኳን ቢሆን ሳንፈራ ክርስትናችንን ኖረልንለት ለክርስትናችን ህይወት ዋጋ ከፍለንለት ደግሞ ተስፋ የምናደርገው መንግስት እንድንወርስ እግዚአብሔር አምላካችን ይፍቀድልን። ዛሬ ከመናከብራቸው ከሐዋርያው ከቅዱስ ጴጥሮስና ከቅዱስ ጳውሎስ ረድኤት በረከት ያሳትፈን። በሃይማኖት እነሱን መስለን እንድንኖር እግዚአብሔር ይርዳን። የሰማነውን በልቡናችን ጽላት ይጻፍብን። የእግዚአብሔር ቸርነት አይለን። ወንጌል